መጀመሪያ ሙስሊም አንድ ነበር፣ ልዩነት የለውም በውስጡ የሚል ሐሳብ አንድ ጊዜ ስልጤውን ሀላባ አንስቼ በጣም አክሩፋችሁ ነበር፣ በጣም ተቆጣችሁ ነበር። እንዴት እንደዛ ይላል ብላችሁ። ግን እውነት ነው። እውነት የሚያደርገው መጀመሪያ ሪፎርም ሲመጣ ሙፍቲ እኔ ነኝ ለምኛ ያመጣኋቸው። ሶስት ልጆች አናገርኩ፣ ወጣቶች እና አቡበከር እንዳላጠፋ ስማቸው እና አቡበከር አለበት፣ ሌሎችም አሉ። እነዚህ በድምጻችን ሲሰማ የታሰሩ ልጆች ማለት ነው። ወጣቶቹ አናገርኳቸው፣ ያለውን የመጅሊስ ችግር አነሱልኝ። በሉ ከእናንተ ሶስት ትወክላላችሁ፣ ከመጅሊስ ወገን ሶስት ይወከላል፣ ገለልተኛ ሶስት ይወከላል አልኳቸው። ሶስት ሰው ወከሉ። እነሱ ደግሞ የመጅሊስ አገኘኋቸው፣ እነ መሐመድ አሚን። እነሱም ጋር ተነጋገርን፣ ሶስት ሰው ወከሉ። የነ መሐመድ አሚን ግሩፕ እና የነ አቡበከር ግሩፕ ሁለቱም እኩል በጋራ ሙፍቲ አባታችን ናቸው፣ ገለልተኛ ናቸው። ሙፍቲ ብቻ አይደሉም፣ አንድ ሁለት እድሪስም ነበር። የለም እድሪስ ዛሬ ተጠራም። ሁለት ምሁራን እድሪስ እና ሌላም ዶክተር፣ እነዚህ ጨምረን እንወያይ ተባለ። ስለዚህ ችግሩ ነበር ያኔ፣ አዲስ አይደለም ማለት ነው። ሙፍቲ መጡ። አይ እኔ ይቅርብኝ፣ እኔ ብዙ መከራ አይቻለሁ፣ አሁን በቃኝ አሉ። አይ እንዲያግዙኝ ስለምፈልግ በመከራ ውስጥ አልፎ አብረን እንሰራለን፣ ይቆዩ አልኳቸው። አይደል ሙፍቲ? ከዛ ዘጠኙ ሰዎች ያው መንፈሱ እንደዚህ እንደዚህ ነው፣ ግን አብዛኛው በጣም ጥሩ እየተስማሙ እየተወያዩ እየተስማሙ ሄዱ። መጨረሻ አካባቢ ጥቂት ጊዜ ሲቀረን አሁን ቅድም እርስዎ ያነሱት ሁለት ሶስት ፖይንት ልዩነት ተፈጠረ። በአብዛኛው ተስማምተው በተወሰነ ፖይንት አልተስማማንም እና አንድነቱ ስለማያዋጣ ይቅርብን የሚል ሀሳብ ተነሳ። አይ አንድነቱ የማያዋጣችሁ ከሆነና የማትችሉ ከሆነ እዛ ሄዳችሁ ከፋፍሉ። እኔ ሙስሊም አልከፋፍልም፣ እኔ የማውቀው ሙስሊም አንድ ነው። ይሄ ደግሞ ወስዋስ ነው። ይህን ረጋ ብላችሁ ፍቱ እንጂ ብዬ ተነስቼ ስብሰባውን ተነስቼ አኩርፌ ስነሳ እነ ሙፍቲን ተው ብሎ ተቆጥተው እነ አቡበከርም እሺ እሺ ተዋል። ከዛ በቃ ተስማማንና ግድ የለም ሌላውን ዑለማዎች ቀስ እያሉ ያዩታል። አሁን ግን ጉባኤ ጠርተን ከሁሉም ክልል ለጊዜ የሚኖሩ ሰዎች እንመርጣለን። ከአንተ ሁለት ሶስት ነገር እንፈልጋለን። አንደኛ አሁን ያለው መጅሊስ ስለማይቀጥል ደግሞ ካለ ተርሙ ካለ ጊዜው ስለሆነ እየወጣ ያለው መንግስት ምደባ ሰጥቶ ነገርየው ስሙዝ እንዲሆን ያድርግ። ለዚህ ነው መሐመድ አሚን ከውጭ ጋር የተመደበው ኤምባሲ። ትክክለኛው የኢስላም የመጅሊስ ኃላፊ መሐመድ አሚን ነው። ግሬታ እንዳይገባችሁ እዚህ ውስጥ ጠርቼ ግድ የለም እኔ መድባለሁ፣ ሙስሊም አንድ መሆን አለበት አልኩ። እሱም አላህ ይስጠው ደግ ሰው ነው እሺ አለ። አንደኛው ይሄ ነው። ሁለተኛው ሙስሊም እስካሁን ሺህ ዓመት ኖሮ ኢትዮጵያ ውስጥ ህግ የለውም፣ በአዋጅ አይታወቅም። እንደ ማንኛውም እንደ ማህበር ነው የሚታሰበው የሚል ሀሳብ ተነሳ። አይ ይሄም ትክክል አይደለም። ሙስሊም ኢትዮጵያ ውስጥ ቁጥሩ ብቻ ሳይሆን ጥንታዊ ታሪክ ስላለው በአዋጅ በህግ እናወጣለን፣ ይሄን እያስተካክላለሁ። ሁለት ሶስተኛ ባንክ የለንም ተቸገርን እና ሙስሊም ባንክ ያስፈልገዋል የኛ ሃይማኖታችን አይፈቅድም በዛ ለመገልገል አሉ። አይ በነበረው ባንክ የእናንተን ሃይማኖት የማይቀርን አሰራር አለ፣ ግን እናንተ አንድ ከሆናችሁ ባንክም ፈቅዳለሁ። ሶስት አይደለም። አራተኛ መሬት ነው። ታስታውሱ ከሆነ ሚሊኒየም አዳራሽ የመጣሁ ጊዜ እኔ መሬት ስለነበረው ቡራዩ ነው። ቡራዩ ከዚህ ቀደም ጠይቃችሁ ያልተፈቀደ ቦታ ነበር፣ ታስታውሳላችሁ። እሱን ለማስፈቀድ ነበረ እኔ የተስማማሁት፣ ሞክራለሁ ያልኳችሁ። ግን ቆይቶ እነ አቡበከርም እነ ሙፍቲም በጣም በቃ የመሬት ጉዳይ አነሱ። እኔም ደግሞ እውነት ለመናገር ትልቅ መስጂድ ቢኖር አዲስ አበባ ውስጥ ጥሩ ስለሆነ አቡበከርን ጠርቼ በመኪና እየነዳሁ ማለት ነው እየነዳው ቦታ ፈልገን አፍሪካ ህብረት ጋር ቦታ አግኝተን ለከንቲባው እዚህ ቦታ ስጣቸው
ራሴ እየነዳው በኋላ እናንተ ምን እንደነወሬት አናመሰግንም እናም ብላችሁ እንደፎከራችሁት አይደለም ራሴ እየነዳው ማለት ነው። አላሁ አክበር። እዚህ ለምን እንደ ጥሩ ነገር ቢሰራ ዘላ ሁላችንም ጥሩ ስለሆነ መሬት ተሰጠ። በኋላ ባለፈው ረመዳን ይሄኛው አይደለም አምና ረመዳን ትንሽ ደሞ ጉምጉም ተፈጠረ። እዚህ ፍጣር ካደረግን በኋላ ሙፍቲ ቤት ሄጂ እግራቸው ላይ ወድቄ ስሜ እባክዎትን ሙፍቲ እርሶ ይያሉ በህይወት እንዳይከፋፈል ሙስሊም እኔ ጠቅላይ ሚኒስትር ነኝ እኮ አላልኩም የኔ ሙፍቲ ናቸው አባቴ ናቸው ብዬ እግራቸውን ስሜ ለመንኩ። ሙፍቲን ደሞ ይዤ ዶክተር ጀላን ቤት ሄድኩኝ። ሄጂ ደሞ እሳቸው እግር ስሜ እባክዎትን እርሶ ይያሉ እኔ ግን እንደ አባት ስለማያችሁ የእናንተ መጣላት መሰዳደብ ምናምን ደስ ስለማይለኝ ለምን ራሴ ተቆጥቼ ለምኛ እንዳላደርጋቸው ሀቅ አለብኝ የተወሰነ በሚል ነው። ከዛ ትንሽ ደግሞ ረገብ አለ ጉዳዩ። ሙፍቲና ዶክተር ጀላን ተገናኙ አብሮ አፈጠሩ ትንሽ ጊዜ ረገብ አለ። ሙፍቲ ጋም እውነት ለመናገር ከመጀመሪያው ጀምሮ ብዙ ጥረት አድርገዋል። ሙፍቲ አሁን በቀደም በመናገራቸው ሳይሆን ብዙ ጥረት አድርገዋል አንድ እንዲሆን። ዶክተር ጀላንም ብዙ ትግስት አድርገዋል። ሁለቱን ለብቻ አናግር ያለው ደግሞ እኔ እንደገና ጠርቼ ግን ወስዋሶች አሉ እየዞሩ በቃ ሁሉንም የሚጠብጡ አላማም እንደሆነ ባይገባኝም ማለት ነው። ለሙፍቲ ለዶክተር ጀላን ለእናንተ መንገር እንፈልገው ባለፈው ያልኳችሁ ይሄ ሙስሊም መክፈል እንደዚህ አሁን እርሶ እንዳነሱት ቀላል ቢሆን ምን ችግር አለው ግን ቀላል አይደለም። ታባላላችሁ ሙስሊም በመስጂድ በመንጣፍ በስፒከር በስጋጃ ማትደባደቡበት ነገር የለም። አሁን እንደምትናገሩት ቀላል ጉዳይ አይደለም። እነዚህም ብሎ ሙስሊም እየተደባደበ ሁልጊዜ እዚህ ቦታ 10 ሰለፊ ካለ 100 ያለበት እያሸነፈው እዛ ጋር ደግሞ ሁሉ ጋር እኩል ስላልሆነ ማለት ነው። በቃ እናንተ ደግሞ ለቀስተኛ እንትና ተገደለ እንትና ታሰረ እያላችሁ ትኖራላችሁ። እናንተ እድሜያችሁ ያርጅቷል። በዚህ እድሜ ለምንድን ነው ይሄን የምታዩት? እናንተ ጉዳችሁ ሁልጊዜ ውጪ ነው። ሙስሊምን ታዋርዳላችሁ። በውስጥ ተነጋግራችሁ በራችሁን ዘግታችሁ በውጭ መደብቅ አትችሉም ብዬ ተቋም አታፍርሱ አልኩ። ተቋም አታፍርሱ ማለት ለእናንተ ቀላል ይመስላችኋል? ሙስሊም 1000 ዓመት ከነ ድካሙም ቢሆን መጅሊስ እያለ ኖሯል 1000-2000 ዓመት። አሁን ቀላል መስሏችሁ ካፈራረሳችሁት በየሳምንቱ አሁን እናንተ አንድ ነን ምትሉትም ትበተናላችሁ። ይበተናል ታዩታላችሁ። ሰው ስልጣን ይወዳል። ሰው ስልጣን ይወዳል። የወጣ ግሩፕ መፍጠር ይወዳል እንጂ ለአላህና ለዲን ከሆነማ ምንም አያስፈልግም። እስላም መክፈል ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ተከፋፈላላችሁ? ከእናንተ በላይ ፎቶ ሊላ የሚያቅ የለም። ከእናንተ በላይ የተበደለ መተው የሚያቅ የሚያስተምር የለም። ሙስሊም ማለት እኮ የሰላም እምነት ማለት ነው። ችግር ካለ አሁን አቡበከር ካበላሸ ምን ችግር አለው? ጉልበት ስሙ ሙፍቲ ይቅርታ ያርግለታል። ግዴታ እኮ ነው ፈቶ ይላ ማለት ግዴታ አይደለም። ምን ችግር አለው? ሙፍቲ ካጠፉ ደግሞ ይቅርታ ይጠይቃሉ። ምን ችግር አለው? እዚህ ውስጥ ያለ ሰው ሁሉ እኮ ገና ይቅርታ ጠይቆ እኮ ነው ጀነት የሚወርሰው እንጂ በሰራው ነው እንዴ? ታዲያ በየቀኑ ለምንድን ነው በየሰዓቱ እኮ የምታረጉት እኮ ስህተት ስላለ ነው እንጂ ሚስባ ይዞ ሰው ቀኑ ሙሉ ታዳ ለምንድን ነው? ችግር ባይኖር ነው እና እናንተ ጋር ያለው በሽታ የምታስተምሩትን ዲን የቀራችሁትን የምታስተምሩትን ዲን መኖር አለመቻል ነው። በእኛ በኩል ብዙ ከሳችኋል፣ ግን መንግስት ለሙስሊም ቃል የገባው አንድ የቀረ ነገር የለም። ቅድም እንዳነሳሁት ቃል የገባ ነው በሙሉ ፈጽመናል። ወደፊትም ሙስሊምን ሚዳ የሚያግዝ ነገር ካለ በእኛ በኩል ዝግጁ ነን። ሙፍቲ እኮ ተናግረዋል እዚህ ቤት ኢፍጣር ተጠርቶ ጀማዓ ሰላት ስትሰግዱ ከዚህ ቀደም ባይ ስላሴ ጊዜ ኢድ ደርሶብናል ብለን እሳቸውን ለማስታወስ መተንበር ላይ እንቆማለን ብለዋል። መቼም እንደናንተ ብዙ መንግስት ብዬ ባልፎክርም እኔ ከመጣው ጊዜ ጀምሮ ኢትዮጵያ ውስጥ ያለ መንግስት ቤተ መንግስት ነውና ጀማዓ ሰላት ሰግዳችሁ አብረን እናፍጥር ማንንም ብሏችሁ አያውቅም። ማንንም ብሏችሁ አያውቅም። በቀደም ስንወያይ ጎንደር ላይ ሙስሊም ተገደላላችሁ ግድ የለም
እኛም ስራችን እንሰራለን እናንተም እናያችኋለን አልኳችሁ። ወር ሞልቷል አልሰራንም ስራችን እኛ? ምን ያክል በእኛ በኩል ምን ገባላችሁን ቃል ለምንፈጽምና በእናንተ በኩል ደግሞ በእልህ በስሜት በቁጣ እልህ እናስልምና ብሮ አይደም ሰብር ነው ምታስቀሩት ሰብር ነው። ያው ባለፈው አንስቼዋለሁ ረሱልን በመጨረሻው ሰዓት ከፍተኛው ጂሃድ ይቀራል ያም ጂሃድ በራስ ላይ መውጣት ነው ያሉት። እናንተም ጂሃድ በራሳችሁ ላይ ወጡ። እናንተ ቦርድ ካሉናችሁ እስላም ይበተናል። እናንተ መጅሊስ ካሉናችሁ እስላም ይበተናል። ፈቀ እዚህ ቤት ያላችሁ ሰዎች ብቻ እስላም እንደምትወስኑ ምን ታስቡት? ይሄ ጥሩ አይደለም። የኢትዮጵያ ሙስሊም መከፈል ከፈለገ መውጣት ከፈለገ ከሙስሊም እኮ ሰው ወጥቶ ጴንጤ ይሆናል ተከለክላላችሁ እንዴ? አትከለክሉ እንኳን አሉ እኮ የወጡ ሰዎች። ከሙስሊም ሰው ወጥቶ ኦርቶዶክስ ይሆናል በግሉ ከኦርቶዶክስ ወጥቶ ሙስሊም ይሆናል ምን ችግር አለው? ሙስሊሙን ግን አታፍርሱት። በግል ያልተመቸው ሰው ካለ ጥሎ ይሄድ። አይ በጋራ ካላፈረስን ካላችሁ ግን ምንም አትጠቀሙም። እዚህ ያላችሁ ሰዎች አብዛኛዎቻችሁ ጨርሳችኋል ጥቂት ጊዜ ነው። ታሪክ ታበላሻላችሁ። ይሄ እኔ በግልጽ ማወቅ የሚገባችሁ ነገር ሙፍቲና ዶክተር ጄላን እንደ አባቴ ከማየት ውጪ ምንም አይነት የተለየ ነገር ሁለቱም ወዳቸዋለሁ አከብራቸዋለሁ የተለየ ስሜት የለኝም። ግን አንድ ብትሆኑ ለኢትዮጵያ ኩራት ትሆናላችሁ። ደሞ ትችላላችሁ። በቁጥራችሁም በዲናችሁም ከማንም እንኳን አታንሱ። በሄድንበት ዓለም ኮርተን የምንናገርባቸው አባቶች መሆን ትችሉ ነበር። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ የሚያጣላችሁ ቢሮ ነው። እኔ መጨረሻ አንቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት ለዲን አይደለም። ብዬ ቅድም ያሰዋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ጠቅሎ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም? ለምን ሰው ይሰማችኋል? እናንተን ውጪ በሶሻል ሚዲያ ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያረጋችሁት እናንተ ናችሁ። የኛንም ለምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን ቦሮኛ ያሉት። አንደኛ ወደ ኋላ ተመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ ደግሞ መንግስት አይንም ጆሮም አለው ታቃላችሁ፣ እኛን አንዳርጋችሁ ማስተካከላ ያቀታችሁ ብሎ ነው በቀደም ምክር ሲመክሩ የነበሩትና ዋናው ነገር ወደ ኋላ የማይመለስ ጉዳይ የሚፈጠረው ወደ ኋላም ከተገኘ ነው። ወደ ኋላም ከተገኘ ነው። ወደ ኋላም ይከፋል ይሆን ይችላል። አሁን እየሆነ ያለው ነገር ኢትዮጵያ ውስጥ ወደ ኋላ የሚቻል አይደለም፣ ከዛ በላይ ነው። እና እኔ ብዙ ጊዜ ትፈታላችሁ ሰብር አድርጉ ያልኩበት ምክንያት ስትሰክኑ ያው ብዙ ነገር ስለምታውቁ አትፈልጉትም ብዬ ነው። በእናንተ ስህተት ብዙ ልጆች የሚለምኑባት ሀገር፣ በእናንተ ስህተት የምንበታተንበት ነገር አትፍጠሩ። እናንተ እድሜ ጠገብ ሃይማኖት የምትመሩ ሰዎች ናቸው። ይሄ ሃይማኖት ደግሞ የኢትዮጵያ ምሰሶ ሆኖ ሀገር ማጽናት፣ ሰው ሲገዳደል ማስታረቅ፣ ሲራብ ማብላት ነው የሚጠበቅበት። ይህም ማድረግ ነው ከሁለታችሁም ከሁሉም ወገን የምንጠብቀው። ለማንኛውም ሙፍቲና ዶክተር ጄላን እንደምታስታውሱት እናንተን የመረጠው ጉባኤ ሸራተን ላይ ተሰበሰበው 300 ስንት ቁጥሩ አላስታውሰው 300 400 የሚጠጋ ጉባኤ ሸራተን የነበረው ጉባኤ ነው የመረጣችሁ። እና አረፋን እንደተለመደው የታወቀ ነው። አረፋ ህዝብ ይወጣል፣ የጀማዓ ሰላት ይደረጋል። ኢማም አሉ አይደለም? አጂጣ አሉ እዛው ታለ እርሱ ያሰግዳል። ሌላ ምንድን ነው? ምንም እኮ የሚሰራ ስራ የለም። መውጣት መስገድ፣ ቅርጫ ካረጋችሁ ደግሞ ለእኛም ትንሽ ስጋ መላክ አብረን መብላት ነው። ሌላ ምን አለ? አረፋ ሰላት አለን አረፋ የሚደረገው? ከዛ ምግብ አይደለም የሚበላው? ህዝቡ ይውጣ፣ እንደውም በደንብ አድርጎ ይውጣ። ችግችግ ካላችሁ በኋላ ደብቃችሁ አድርጉ። አረፋ ዓለም ነው የሚያያችሁ። በተለመደው መንገድ ሰላታችሁን ስገዱ፣ ዱዓ አድርጉ፣ ስጋችሁን ተካፈሉ። ከአረፋ በኋላ ጭቅጭቅ ካለ ደብቀን እዚህ በር ዘግተን እንጨቃጨቃለን፣ ምን ችግር አለ?
እና በዓሉን ማበላሸት ጥሩ አይደለም። ሸይጣን እንደምታውቀው ጥሩ አይደለም። አረፋ ትልቅ በዓል ነው። በዛ መንፈስ ሂዱ። ይሄ ለሙፍቲም ይሰራል፣ ለሁላችሁም ይሰራ ነገር ነው። መሰለኝ አረፋን የማይወድ ሰው አለ እዚህ ውስጥ? የምትወዱት በዓላችሁ ነው፣ በሰላም ማክበር ነው። ብዙ የፖለቲካና የጭቅጭቅ ቦታ አታርጉት። ካረጋችሁት ደግሞ እንደ እንትን ነው የሚሆነው፣ መጥፎ ነው። ብቻ በዓላት አንዴ ስማቸው ከጠፋ ሁልጊዜ በቃ እየተበላሸ ነው የሚሄድ። እንደዛ እንዳይሆን በኃላፊነት ስሜት ስሩ፣ ለሁላችሁም የሚሰራ ስለሆነ እና ብዙ የሚያሰጋኝ ነገር እኔ የለም። ደህንነቶች ክትትል ያደርጋሉ፣ ፖሊሶች ክትትል ያደርጋሉ። በተለመደው መንገድ ሸጣሃ የነበረው ኢማም ያሰግዳል ማለት ነው። እኔ እሱን ነው የማውቀው። አዲስ ነገር ካለ ሸጣሃ ይንገሩ መጀመሪያ።